ሰላም ውድ የሀገሬ ልጆች ውድ ኢትዮጵያውያን የሁሉ ዴሊ ቤተሰቦች አንድ አሁን ያገኘነው አስገራሚ ወሬ አለ ለናካፍላችሁም ወደና እርሶ አንድ ቀን ራሱ እንቅልፎን ሳይተኙ ቢቆዩ በንጋታው እንዴት እንደሚያደርጉ ያቃሉ ሁሉም ሰውም እንደዛ ሊመስሉት ይችላል ነገሩ ግን ወዲ ነው ስሜ ቁምላቸው አሰፋ ነው የሚለው ግለሰብ ይኸው እንቅልፍ ባይኔ ላይ ከዞረ 4 አመታት ወይንም 1460 ቀናት ሆኖኛል ይላል ይህ ግለሰብም በዚሁ ቀጥዬ የዓለምን ሬከርድ መስበር እፈልጋለሁ ሲል ተናግሯል ስለዚህ ግለሰብና ስለሁኔታው የሚገልጽ መረጃዎችን ይዤላችሁ መጥቻለሁ እንደዚህ አይነት ትኩስ አስተማሪ ወሬዎችን ለማግኘት ሁሉ ዴሊ ላይክ ሰብስክራይብ ለተጨማሪ ደግሞ hulu-daily.com ይጎብኙ አራት አመት ተኩል እንቅልፍ ያልተኛው ኢትዮጵያዊ የዓለምን ክብረወሰንን ለመስበር አቅዷል እንቅልፍ ባይኑ ከዞረ 4 አመታት ተኩል እንደሆነ የሚናገረው አቶ ቁምላቸው አሰፋ ጉዳዩ እንግዳ ነገር በመሆኑ የጤና እክል እየፈጠረበት ቢገኝም ለረጅም ጊዜ እንቅልፍ ያለመተኛትን የዓለምን ክብረወሰን ለመስበር እድል እንዳለው ገልጿል በደቡብ ብሔር ብሔረሰቦችና ህዝቦች ክልል ዳውሮ ዞን አሲራ ወረዳ ነዋሪ የሆኑ አቶ ቁምላቸው አሰፋ እንደገለጸው ከሚያዝያ 18 ቀን 2008 ጀምሮ በተፈጠረ አጋጣሚ እንቅልፍ መተኛት አልቻለም የእንቅልፍ እጦት ቢኖርበትም በመሽት መኝታው ላይ አረፍ ለማለት ሲፈልግ ግን የሰውነት ሙቀቱ እንደሚጨምርና ጎኔንም ውጋት ይሰማኛል ይላል እንግዳ ጉዳዩ ችግር እየፈጠረበት ቢሆንም ለረጅም ጊዜ ያለ እንቅልፍ መቆየት የዓለም ክብረ ወሰንን ለመስበር አቅዷል ለጉዳዩ መፍትሄ ለማምጣት ከዘመናዊ እስከ ባህላዊ ህክምና እንዲሁም ሃይማኖታዊ መፍትሄዎችን መሞከሩን የሚገልጸው አቶ ቁምላቸው ይሁንና እስካሁን ድረስ እንቅልፍ ማግኘት አለመቻሉን ተናግሯል በተለያዩ የህክምና ተቋማት በሚሄድበት ወቅት ለጊዜው መፍትሄ የእንቅልፍ መድኃኒት ቢሰጡትም መድኃኒቶቹ ግን እንቅልፉን ሊመልሱለት አልቻሉም የጉዳዩ እንግዳ መሆንና የጤና እክል መፍጠሩን እያሳሰበው መሆኑንም ያስረዳል በዚህ ምክንያት በመጀመሪያዎቹ የእንቅልፍ ጦት ወራት ለጭንቀት በመጋለጡ ራሱን ለማጥፋት ጭምር ሙከራ አድርጓል ይሁንና ከተለያዩ ባለሙያዎች የእንቅልፍ እጦት በራሱ ችግር አለመሆኑ ምክር ስለተሰጠው ጉዳዩን አምኖ በመቀበል ህይወቱን መቀጠሉን ተናግሯል አብዛኛው ምሽት የእጅ ስልኩን በመነካካትና ቴሌቪዥን በማየት እንዲሁም የተለያዩ ተግባራትን በመፈጸም እንደሚያሳልፍ የተናገረው አቶ ቁምላቸው እንቅልፍ ባያገኝም የዕለት ተዕለት ስራውን በሰላም ከማከናወን እንዳላገደው ገልጿል አቶ ቁምላቸው በ2008 ዓመተ ምህረት ሚያዝያ ወር ላይ በተዘጋጀ የባህል ፌስቲቫል ላይ የባህል ቡድንን በመምራት አሸናፊ እንደነበርም ገልጾ በጊዜው የባህል ቡድን አባላት መኝታ ክፍል ሲይዙ እሱም አንድ ክፍል ውስጥ እንቅልፍ መተኛቱን አስታውሷል በጊዜው ግን አንድ ወጣት አልጋ ባለማግኘቱ የአካባቢው ባህልና ቱሪዝም ቢሮ ኃላፊ ወደ እርሱ ደውሎ አልጋ ያላገኘ ወጣት መኖሩን ገልጾ አብሮት እንዲያድር እንዲተባበረው ይጠይቋል እሽታውን የገለጸው አቶ ቁምላቸው ወጣቱን ተቀብሎ አብሮ ቢተኛም እንቅልፍ ግን ሊወስዶ አልቻለም በዚያን ቀን ከሰው ጋር በመተኛቱ እንቅልፍ ሊወስዶ እንዳልቻለ ያሰበው አቶ ቁምላቸው በሌሎች ቀናት በቤቱን ብቻውን ለመተኛ ቢሞክርም እንቅልፍ ሊወስዶ እንዳልቻለ አስረድቷል ጉዳዩን በቅርብ የሚያውቁት የወላይታ ሶዶ ዩኒቨርሲቲ ተርጫ ካምፓስ የጤና ሳይንስ መምህር አቶ ብሸት ጌታቸው እንደገለጹት የግለሰቡን የእንቅልፍ ችግር ለማስወገድ ሲባል በተለያዩ ጊዜያት የእንቅልፍ መድኃኒት እንዲወስድ ተደርጓል ጉዳዩ የስነ ልቦና ችግር ወይም ኢየሱስ ሊሆን እንደሚችል ቢገመትም አቶ ቁምላቸው ግን ጭንቀትም ሆነ ኢየሱስ እንደሌለበት ገልጾ በተለያዩ ሆስፒታሎች መፍትሄ ፍለጋ ዞሯል ይሁንና ለአራት አመት ተኩል ያህል እንቅልፍ ሳያገኝ መኖሩ የባሰ የጤና ችግር ሳያመጣበት ወደ ውጭ ሀገራት ሄዶ ቢታይ ለውጥ ሊያመጣ ይችላል በዳውሮ ኢሲራ ወረዳ ኢንተርፕራይዝ እና ኢንዱስትሪ ጽፈት ቤት ኃላፊውና የአቶ ቁምላቸው የቅርብ ጓደኛ አቶ ባደግ ወንድሙ በበኩሉ የጓደኛው እንቅልፍ ጦት ጉዳዩን ለማየት አብሮት 2-3 ቀናት እንደተኛ ገልጿል ይሁንና አብረው የሚያድሩበት ጊዜ እስከ ሌሊቱ 8 ሰዓት እና 9 ሰዓት ከቆዩ በኋላ እሱ እንቅልፍ መጥቶ ሲተኛ አቶ ቁምላቸው ግን እንቅልፍ መተኛት እንደማይችል ተናግሯል እኔንም በተደጋጋሚው ቀስቅሶ አግብሬው እንድቆይ ሲጠይቀኝ ነበር ሲል እማኝነቱን ገልጿል
አቶ ባደግ እንደገለጸው ያቶ ቁምላቸው የንቅልፍ ጦት በተለይ ምሽት ላይ የጤና ችግር ያስከተለበት በመሆኑ የተሻለ የህክምና ባለሙያዎች እንዲያዩት ጥረት መደረግ አለበት ሲል ተናግሯል። በተጨማሪም ችግሮችን ለመልካም አጋጣሚ መጠቀም አስፈላጊ በመሆኑ ቁምላቸው ለረጅም ጊዜ እንቅልፍ ባለመተኛት በሚል ዘርፍ የጊነስ ወርልድ የዓለም ክብረወሰንን ለመስበር ትልቅ እድል አለው። በዚህም ራሱን ብቻ ሳይሆን ኢትዮጵያንም የማስተዋወቅ እድሉ ሰፊ በመሆኑ ድጋፍ ሊደረግለት ይገባል ሲል ተናግሯል። ረጅም ጊዜ እንቅልፍ ያለመተኛት የዓለም ክብረወሰን የተያዘው በአሜሪካዊው ራንዲ ጋርነር ሲሆን 11 ቀናት ከ25 ደቂቃ ያለ እንቅልፍ በመቆየት ከ56 ዓመት በፊት ክብረወሰኑን ይዟል። ውድ የሁሉ ዴሊ ፈርጦች አብራችሁን ስለቆያችሁ እና መሰግናለን። ቪዲዮን ላይክ፣ ለቻናሉ ደግሞ አዲስ ሆናችሁ ሰብስክራይብ ማድረጎን አይርሱ።